السلام عليكم ورحمة الله وبركاته. جنية تكبروش في سوش جناتو ويلاش بسلامات بزي ترف مالي مانو نا زاري اللو بطام زنا حتى يارغن يلنغارات شوي مانو زغان دي متاوت زاري كافك رنية غير تلايين ينان تيال خونان سوك يهوتا شولي قبلو سيوت عن دي دي سيلال بطالي وشتا من ناس مساي بلا زغا كومنتو لاساية شوي ايو اوت كومنتو من دي ميل مالانو ودلاي እንዴ እውነትም ይሁን ውሸት ማለት ነው እንግዲህ እውነትም ቢሆን ውሸት ግን ብዙ ልጆች ጥሎ ይሄዲ ፍቅረኛ ከዳኝ ባሌ ከዳኝ ያሉ የሚያነፈራረቁ የሚጨማለቋሉና አንዳንድ ጊዜ ጠንካራ ብትሆኑ በቃ የሰው ልጅ ብትጓደዱ ማለት ነው እህሉ አከለላችሁ የሆነ እህሉ የሚባል ነገር አለ በቃ ከለላችሁ መለያታችሁ ስለማይቀር ወንዶቹ ምንም አይሉም ሴቶቹ ግን መነፈራረቅ ብዙ ጊዜ እንዲው ሞትኩኝ ሄርኩኝ ይበዛልና አሁን እንዲህ ጠንከር በሉ ለማለት ፈልጌ ነው በዛ ላይ ደግሞ ዛሬ ግን ዘመኑ ተቀያይሯል እውነት ሰው ሊያገባ ሲል ሳይሆን እልል የሚለው ሊፋታ ሲል ሆኗል እልል የሚለው እንዲው ትዲያር ችኮታል ሰው ለምን እንዲው አላውቅም ሀቂቀትን አብዛኛ ሰው በቃ ዛሬ የሚፈልገው ምንድን ነው ላጤነት በቃ እንዴው አብዛኛው እንዴው አንደኛ ትዲያሩ ማልበረክታለ ተገብቶ 3 ወር እንኳን እንዴው እንዴ ቀጥ ብላ እንኳን 3 ወር ተርግፍግፋ ተቆማጥመጣም ራስ 3 ወር ተስተፈረላ 3 ወር አልሞላም ብላለይና በቃ ሰው ግን እንዴው እንኳን ያገቡት ያላገባ ራሱ የሌሎችን ትዳር በማየት ቶባ እያለ ነው ያለውና ብለምን እንደው አላቅም የተከበረ የተወደደ ነው ትዳር ማለት ግን እኔ እንደው ሰው አቅላሽ ልሽወታ ሊያጤን ነው የፈለገው ነው የምላችሁ እና ተመልከቱ እንዴት ተላቀቅሽው እኔም የኔ ያልሆነን ሰው በህይወት ያለ እያይ ነው ልገላገለው ይናም እንዲው እና ኮሜንታተሮቹ ራስ ወድላይ እንዲው ወዘና ፈታ ነው ያደረጉኝ ላችኋለሁ ያው አንዳንድ ጊዜ እስኪ እንዲው ትምህርት አዘለም ነው ዜና ትምህርት አዘለም ነው በዛ ላይ ደግሞ ፈታ ዘናም ያስብላል ብዬ ነው ያመጣው ውዶችዬ ማለት ነው በርቱ ሊጠንክሩልኝ አላ ኸይሩ ነገር ይግጠመን ላችኋለሁኝ ባይ ባይ